እሺ ተመልሰን መተናል። የዛሬው ቪዲዮአችን ሊጀመር ጥቂት ሰከንዶች ቀርተውታል። የቲክቶክ ቪዲዮዎችን ሰብስበናል አላየናቸው ዘና ፈታ እንደምንል ጥርጥር የለውም ያስቀሉ ብለን ተስፋ እናረጋለን። ሰብስክራይብ ማድረጋችሁ እንዳረሱ ወደ ቪዲዮ። የሰውነት ልጅዎን ከ12 አመት በኋላ ስታገኝ ኦኬ አማ እኔ ኤርሚያስ ካሳው ነበራለው ኮሜዲያን ኤርሚሽን ነበራለው የሆነሽ ዲያስፖራ መንገድ ውስጥ አያታለውና ኮብልስቶን መንገድ ነውና ታማራለች እጭ እንዴት ነው የሚኖረው እዚህ ሀገር የሆነ ዘምቢ ዲዛይን ተከታላት ልጅ ነበርችና ምን ነው ታማራለች ነው ወይ የኔ ቆንጆ ተይኝ በዚህኛው በኩል ጠጠር ገባ እሱ ነው ትሳልጨርስ በቀኝ እግሬ በግራ እግሬ በቃ በጠጠር ነው ምን ሰው አደብሩ ተሰው ያስቀጫል ቻል ኩላሊት ጠጠር አለብኝ ግን አንድ ቀን አማርር ያላል አማት ኢኒሽ ነው ኦኬ ሜዲ ለቁም ነገር ይቀርባል አው ወንደ ወዳ ካንጆ አልኳልዲ ለቁም ነገር ይቀርባል አለ ኩላሊት ጠጠር አለብኝ እሺ ውጭ ቢ እነዚህ በጣም የሚመቹ ዲጂታል ደግሞ ከሰ የገባች የሚባል ነገር አለ ሰማሽ የኔን ፋውል ሰጥቶ ምን ፋውል ሰጥቶ ማታ ላይ ጨምስ ለጣልቶ ነው መሰለኝ የኔን ፋውል ሰጥሽ እናቴ ነህ ገብቷል ያልኩሽ አረ በእናትሽ ደም እንደይቀርሽ ነው በእናትሽ አረ ሰዓት ወጪ ብዬ አሰክሻ ባይሞላ ነበር አለ ቀርብስኝ አሁን 50 ነው ይሄው እንዴ ተማም ነው ብላ አይጨቃጨቁ ባይሞላ እሺ ፒስ ብላ ኦኬ ትልቅ ረዥም ፊት ያለ በጥፊ ሰው መጥ ተማተታቃለህ
I'm going to go to the police. ያየሰው ካለ ማንንም ቢሆን እዛው ግደል ሳይዩ እርዳ በቃ ደንግጣ እኔ ግን በጣም ግራ ይገባኝ ማለት ነው ግደለ አለ ትይዝ አረ እርዳ በቃ እኔ ግን በጣም ግራ ይገባኝ ማለት ነው ዙሪ ከፍ ያረገ ነው አዝብጅስለ ኩራሊ ከብስቱ ጋር ሲጣላ እንዴት ሊጮህበት እንደሚችል ኳሊ አውታይ ምንድነው ታይም ቢያልዩ እገልሻልዩ አይ ቻሪራ አንዴ ሰብስክራይብ ዩ አንዲስ ገመራ እንደ ሁለት ነው ሁለት እንኳን አይደለም 2.5 ነው ግን እኮ ዝም በል ከካሜራ አልክ አንተ ለኔ ልነግረኝ ነው ጥናያ አንቺ ደመራ አንድ 3 መሆን ጠፍቶ አይደለም ዝም በል የፉኝ ልጆች ደስተው አይ አሪው እንድታነብልኝ ነው እሺ ያው ነው አይነስ ፍራንክ አንዘለማለው ባክዚ ነው ምለው ይሆን አላ ከሰው አተባብ ነው አይ ትንሽ ነገር ነው ተውባክ እንዴ ምን ነበር እንደዚህ ተከናንቦ ትንሽ አው ሜሽ ጆራሱ የነ ወንድም ማን ላከልኝ ኦኬ ላከለ በዚህ ከላይ ታናቱ ስም የለም ታናቱ ላይ ኩራባቸው ኩራባቸው ኦኬ ኩራባቸው ኩራብ ደፋባቸው ኦኬ ያው ያው እኛ እነ ወንድም ደፋባቸው ኩራባቸው ነው ትናንትና ያ ምንም እንደረርቶ አረ ቀይ ዘለለ ያ ፋለው ይሄ ማንበቡ ራሱ አድክሞታል በእናታቸው አምስቱ ሰዎች በኢየሱስም አራቱ ሞተው ይላል በኢየሱስም ይላል አንድ ተርፋ ደንግጡ ነው ተረፈ አንዱ ተረፈ ሁሉም አይገርም እንደገደልካቸው ለፖሊስ ቃሉን ይሄ ማንበቡ ራሱ ሊሞት ሆነ በፍላች ገና ሩጫዋል አሁን አንተ ካለ ካለህበት ሀገር ጠፋ ይሄንን ሚሴጅ ካንተ ውጪ ማንንም እንዳያነብ ያቸው ያየ ሰው ካለ ማንንም ቢሆን ይዘው ዲፎው ዲፎው ይላል ሌላ ሰው እንዳይ ልታ ምንድን ያልኩትን መንገድ መንገድ ነው
My baby, he said, I love you. Remember that, Antem Anjim, you. Yerasi. Yerasi. Britain, Yerasi, Taikanyal, but that's where we can eat a meal. We're going to eat a book or something. And then, what? Santa's land here. Emil. Man, if you want to know, I don't know. Because I'm not going to channel. We can hear good at the So, የዛሬው ቪዲዮአችን ይሄንን ይመስል ነበር። ዘና እንዳላችሁ በመጠኑ ሳታውቁ ኑሮ ድነቱ ምንም ያላችሁ በመጠኑ ዘና እንዳላችሁ ተስፋ ያለ Subscribe ማድረጋችሁ እንዳረሱ በቀጣይ ቪዲዮ እንገናኛለን።